በየሰዓቱ በየለቱ አራዲስና ታማኝ ተኩስ መረጃዎችን ድርሷችሁ ይህን ቪዲዮ በቅንነት ላይክ አድርጋችሁ እንድትጀምሩ ባክብሮት እየጠየቅን እንዲሁም ለቻናላችን አዲስ ሆናችሁ ይህን ታላቅ ቻናል ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን በሰብ እንድትሆኑ እየጋበዝን ወደ ዛሬው መረጃዎቻችን እናልፋለን። ክብራን አርማጮች በዚህ መረጃ ሰዓት ይዘንላችሁ ከመጣናቸው መረጃዎች መካከል በቅድሚያ ዋና ዋናዎቹ እናስቀድም። እንደሚታወቀው የተከበራችሁ ተመልካቾቻችን በፌደራል መንግስቱና በህዋድ በጁንታው ቡድን መካከል የተደረገ ያለው ጦርነትና ውጊያ ቀጥሏል፣ ወደ ፍጻሜው እየደረሰ ይገኛል። ጉድና ጅራት ከበስተኋላ ነው እንደሚባለው እንግዲህ አዳዲስ መረጃዎችም እየወጡ ይገኛሉ። የህዋት ቡድን ሲጠቀምበት የነበረ 32 ኩንታል ሙሉ አደንዛዥ እጽም እንደተያዘ እንግዲህ አዲስ መረጃ ወጥቷል። ይህንን በዝርዝር የምናሰማቸው ይሆናል። እንዲሁም በሌላው መረጃችን ደግሞ 11ኛው ሰዓት ላይ እንደምንገኝ የሚታወቅ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጠነቀቁትና እጃችሁን ስጡ ያሉት እንዲሁም ያቀረቡት የሰዓት ገደብ ወደ መገባደዱ እየቀረበ ይገኛል። በዚህ መቀሌ 11ኛው ሰዓት ላይ ትገኛለች በሚል ቴድሮስ አረጋይ ያጋራንን መልእክት እንዲሁም ፋሲል የኔአለም የነገዋ ኢትዮጵያ ሰራዊታችንን ነው መምሰል ያለባት። ሰራዊታችን ብሔር የለውም፣ ሰራዊታችን ሃይማኖት የለውም። ለዚህ ወይም ለዛ ብሔር ብሎ የሚሞት አይደለም፣ ለሃይማኖትም እንደዚህ የሚሞት አይደለም። ሰራዊታችን ለኢትዮጵያ የቆመ ነው። እኛም የነገ ኢትዮጵያችንን በሰራዊታችን መልኩ ነው መገንባት ያለብን በሚል ያጋራው ድንቅ መልእክት አለ። ይህንንም ለእናንተ ክቡራን አድማጮች የምናደርስ ይሆናል። በእለቱ ከተሰሙ ሌሎች ዘገባዎች መካከል በመጀመሪያ እንደጠቀስ ነው ለልጆች ለህፃናት በእድሜ ለጋ በሚባሉ ህፃናቶችም ሳይቀር እንግዲህ አደንዛዥ እጹንም እንደሚሰጧቸው እጅጉን አነጋጋሪ የሆነ መረጃ ነው። እንግዲህ የትህነግ ልዩ ኃይሎችም ሳይቀሩ እንግዲህ ምስክርነት እንደሚሰጡ ነው መረጃዎች እየወጡ የሚገኙት። እንግዲህ የጁንታው ቡድን ሲጠቀምበት የነበረው 32 ኩንታል አደንዛዥ እጽ እንግዲህ በቁጥጥር ስር መዋሉን የአማራ ብዙሃን መገናኛ ድርጅት እንግዲህ ዘግቧል። ክቡራን አድማጮች ስለዚህ ጉዳይ ዝርዝር መረጃ እንዲሁም ስለሌሎች በሰዓቱ የተሰሙ አዳዲስ መረጃዎች እንዲሁ የምናሰማችሁ መረጃዎችን የምናደርሳችሁ ይሆናል። የተከበራችሁ አድማጭ ተመልካቾቻችን እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያም የተከበራችሁ አድማጭ ተመልካቾቻችን የፋሲል የኔአለምን ድንቅ መልእክት ወደ እናንተ ክቡራን አድማጮች በማድረስ እንጀምራለን። የነገዋ ኢትዮጵያ ሰራዊታችንን መምሰል አለባት ሲል ጀመረ ፋሲል የኔአለም። ሰራዊታችን ብሔር የለውም፣ ሰራዊታችን ሃይማኖት የለውም። ለዚህ ወይም ለዚያ ብሔር፣ ለዚህም ወይም ለዚያ ሃይማኖት ተብሎ አይሞትም። የሚሞተው በኢትዮጵያ ምድር ለተፈጠረን ሰዎች ሁሉ ነው። በሰራዊታችን ውስጥ አማራ አለ፣ ኦሮሞ አለ፣ ጋምቤላ አለ፣ ሶማሊያ አለ፣ አፋር አለ፣ ደቡብ አለ፣ ትግሬ አለ፣ ሀረሪ አለ፣ ቤንሻንጉል አለ፣ ክርስቲያን አለ፣ ሙስሊም አለ፣ ዋቄ ፈታ አለ። የሰራዊታችን አባላት በተናጥል የተለያዩ ማንነቶች አሏቸው። ደማቸው የሚያፈሱት ግን በሁሉም የሁሉም ብሔሮችና ሃይማኖት ስብስብ ለሆነችው ውድ ሀገራቸው ነው። በልዩነታቸው ውስጥ አንድ ውህድ ኬሚስትሪ ፈጥረዋል። ያም ኬሚስትሪ ለድል ያበቃቸዋል። የነገ ኢትዮጵያ እንደ ሰራዊታችን ሁሉ ከዓላማ ፊት ህይወቱን የሚያሰልፍ ደፋር ጀግናና አርቆ አስተዋይ ትውልድን መፍጠር ይኖርበታል። ሌሎች እንዲኖሩ ራሱን አሳልፎ ለመስጠት የማያቅማማ በትንሽ ድል የማይፈነድቅ በብዙ ሽንፈት የማይደነግጥ የአንበሳ ልብ ያለው ትውልድ መፍጠር ይጠበቅበታል። በተማራንበት የሙያ መስክ ሁሉ እንደ ሰራዊታችን በጽናት በአገር ፍቅር ስሜት ከተንቀሳቀስን፣ ለመኖር ካልሳሳን፣ ለመሞትም ካልፈራን፣ እመኑን የነገዋን ኢትዮጵያን የአገር አውራ ትሆናለች ሲል እንግዲህ ይህንን እጅግ አስደናቂ መልእክት ፋሲል የኔአለም ለህዝብ አድርሰዋል። የተከበራችሁ አድማጭ ተመልካቾቻችን እንዲሁ ከዚህ ሀሳብ ጋር ተመሳሳይነት ያላቸውና እጅግ አስደናቂ መልእክታቸውን ካስተላለፉት ሰዎች መካከል ደግሞ ቴድሮስ ተክለ አረጋይ እንደምታውቁት እንግዲህ የመቀሌ 11ኛው ሰዓት በሚል እንግዲህ ጽሁፉን አጋርቷል። ክቡራን አድማጮቻችን እጃቸውን በሰላም እንዲሰጡ ከተጠየቁት የህወሓት ባለስልጣናት መካከል አቶ ጌታቸው ረዳ ትላንት በትግራይ ቴሌቪዥን ብቅ ብለው ታንክና ከባድ መሳሪያ የታጠቀን ኃይል በጦርም በጩቤና በቢላዋ ተፋለሙ ነው ያሉት። የህወሓት ሰዎች ለህዝባቸው ሲሉ እጃቸውን ይሰጣሉ የሚለው ጭላንጭል ጨልሟል። ያሳዝናል። እርግጥ ነው ውሳኔው ያልተጠበቀ አልነበረም። ቢሆንም ግን ታንክና ጀት ታጥቆ የሚዋጋን ኃይል በጦርና በጩቤ ተዋጋ ከማለት የከፋ ዘግናኝ ጭካኔ የለም። ለምን ለህዝቡ ሲሉ እጃቸውን አልሰጡም? ለምንድን ነው የህዝቡ እልቂትን አጥብቀው የፈለጉት? ያሳዝናል። አቶ ጌታቸው አንድ ክፍለ ጦር ደምስሰናል፣ ታንኩንም ሄሊኮፕተሩንም አውድመናል በማለት
ያሉት እውነት ቢሆን እንኳን ስለ አንዲት ድል ታላቅነት ነው የሚናገሩት። ሀገሩን ሁሉ ለቀው በመቀለ ተሰብስበው ሰውየውንም በትላንቱ ንግግራቸው የመቀለ ህዝብ ያለ ጥፋቱ ማለቅ እንደሌለበትና መንግስት ይህንን እያደረገ እንደሆነ አንድም ቃል አልተነፈሱም። ከዚያ ይልቅ መቀሌን መያዝ ምን ማለትም አይደለም፣ ህዝቡን ማስተዳደር ግን የማይሞከር ነው ብሎ ነው ብትትት ያለ ንግግር ያደረጉት። መንግስት የሰጠው 72 ሰዓት ተጋምሶ ወደ 36 ሰዓት ቀርቶታል። ከህወሓት ወገን የሚጠበቅ አዲስ ነገር እንደሌለ ግልጽ ሆኗል። መንግስት ተፈላጊዎቹ ህዝብ ውስጥ ስለተደበቁ ልትወው እንዲል ፍጹም አይጠበቅም። ዓለምም ላይ ይህ ተደርጎ አይታወቅም። መንግስት ይፈልግ እንኳን መላው ህዝቡ አይቀበለውም። አሁን የመጨረሻው እድል ያለው የመቀሌ ህዝብ ጋር ነው። በቃ ማለት አለበት። መሞት አንፈልግም ማለት አለበት። እናሸንፋለን እንጂ እንተላለቃለን ማለት መፍትሄ አይደለም። የህወሓት መሪዎች ለራሳቸው ለጊዜውም ቢሆን ከሞት የሚድኑበት ምሽግ አዘጋጅተው ይሆናል። ህዝቡስ? አብይ አህመድ ከኢሳያስ ጋር ተጋግዞ መቀሌ ይህንን ያህል ትግራዋይ ጨፈጨፈ የሚለው ዜና ከህወሓት መሪዎች በቀር ማንን ያስደስታል? ህዝቤ ሆይ በቃ ይበል፣ ሞት ላንተ አይገባህም ሲል እንግዲህ ቴዎድሮስ ተክለ አረጋይ በሀሳቡ በጽሁፉ አረጋግጧል። የተከበራችሁ አድማጮች፣ ጠንከር ያለ ሀሳብ ይመስላል። በተለይም ከወቅታዊ ሁኔታ ጋር በተያያዘ እንግዲህ ይህንን ጽሁፍ አጋርቶናል የተከበራችሁ አድማጮቻችን። በሌላው መረጃችን ደግሞ በመግቢያችን ላይ እንዳሰማናችሁ የህወሓት ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ መያዙ ተረጋግጧል። በምስሉ ላይ እንደምትመለከቱትም ህዳር 15 ቀን 2013 ዓ.ም የህወሓት ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ መያዙ ተገልጿል። አደንዛዥ እጹ በተሽከርካሪ ተጭኖ በሁመራ ከሁመራ ወደ ተለያዩ አካባቢዎች ሊገባ ሲል መያዙን የአማራ ክልል ልዩ ኃይል ቴዎድሮስ ብርጌድ ዋና አዛዥ ኮማንደር ዘለቀ ምትኩ ለአማራ ብዙሀን መገናኛ ድርጅት ገልጸዋል ወይም ተናግረዋል። ክቡራን አድማጮች፣ በዓለም አቀፍ ህግ እንግዲህ የተከለከለውን ካናቢስ የተሰኘውን እጽ የህወሓት ዘራፊ ቡድን እድሜያቸው ለጦርነት ያልደረሱ ህጻናቶችን ለጦርነት ለመማገድ ወኔ ይሰጣቸዋል በሚል ነው እንግዲህ ክቡራን አድማጮች በእጽ በመገፋፋትና እነዚህ ልጆች ለሞት ከመገፋፋት ባለፈም አጓጉል ሱስ ውስጥ በዓለም አቀፍ ዘንድ ራሱ እጅግ ወንጀል በሆነ እና ካናቢስ የተባለው እጽ እጅግ በዓለም አቀፍ ደረጃም ወንጀለኛ የሚያደርግ እጽ በመሆኑ እንግዲህ ይህ የሚታወቅ ነው እና እንግዲህ ይህንን እጽ ነው ለሰራዊታቸው እየመገቡ ማለት ይቻላል በመስጠት ነው እንግዲህ ጦርነቱን በማስኬድ ላይ የሚገኙት እነዚህ የጁንታው ቡድን ማለት ነው። የተከበራችሁ ተመልካቾቻችን፣ በሌላው ደግሞ መንግስት የሰጠውን 72 ሰዓት ጊዜ በመጠቀም በርካታ የትግራይ ሚሊሻና ልዩ ኃይል አባላት እጅ እየሰጡ እንደሆነ ተነግሯል። መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑን የአስቸኳይ ጊዜ መረጃ ማጣሪያን ያስታወቀው በአፋር ክልል በኩል ብዙዎች ገብተው እጅ እየሰጡ ሲሆን በማይጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ መሆኑንም ተጠቅሷል። ጥሪንም ሰምተው እጅ በመስጠት ላይ ለሚገኙ የትግራይ ልዩ ኃይሎችም እንግዲህ ምስጋና ይገባቸዋል። የተከበራቸው አድማጭ ተመልካቾቻችን፣ በሌላውና ሰሞኑን ካለው ወቅታዊ ሁኔታ ጋር የተረሳው የነ አቶ ጃዋር መሐመድ እና በቀለ ገርባ ጉዳይ እንግዲህ አዲስ ነገር ተሰምቷል። ስለዚህ ጉዳይም ክቡራን አድማጮች በመሆኑ አጠር አድርገን ስለዚህ ጉዳይም ትንሽ መረጃዎች እናቀብላችሁ። አቶ ጃዋር መሐመድ በቀለ ገርባ እና ሀምዛ አዳንን ጨምሮ ሌሎች ተከሳሾች የንብረት እገዳ ይነሳልን ሲል ያቀረቡት አቤቱታ ውድቅ መሆኑ ተገልጿል። አቶ ጃዋር መሐመድ እና ሀምዛ አዳን እንዲሁም በቀለ ገርባ እንግዲህ እነሱን ጨምሮ ሌሎች ተከሳሾች አቃቤ ሕግ ያደረገላቸውን የንብረት እግድ ይነሳልን ሲጡ ያቀረቡት አቤቱታ ውድቅ መሆኑ የተሰማው የንብረት እግዱን በተመለከተ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ጉዳያቸውን ተመልክተዋል። በዚህም ነው እንግዲህ ከተመለከተ በኋላ ነው እንግዲህ ውድቅ መሆኑ የተረጋገጠው። የተከበራቸው ተመልካቾቻችን፣ ስለነሱ ብዙም መረጃዎች እየወጡ አይገኙም። ምክንያቱም አሁን በኢትዮጵያ ባለው ወቅታዊ ጉዳይ አማካኝነት ማለት ነው። እንዲሁም በሌላ መረጃ አቶ ሞላ መልካሙ የጎንደር ከተማ ከንቲባ ሆኖ መሾማቸው ተገልጿል። ጎንደር ከተማ ከንቲባን ቀይራለች ማለት ነው። አዲስ ከንቲባ መሾሟ ተረጋግጧል። የጎንደር ከተማ አስተዳደር ምክር ቤት 8ኛ ዓመት 2ኛ አስቸኳይ ጉባኤውን እያካሄደ ይገኛል። ምክር ቤቱ በጉባኤው አቶ ሞላ መልካሙን የከተማዋ ከንቲባ አድርጎ መሾሙም በዛሬው ዕለት እንዲሁም በዛሬው ጉባኤ እንዲሁም ሌሎች ልዩ ልዩ ሹመቶችንም ያጸድቃሉ ተብሎ እንደሚጠበቅም ከጎንደር ከተማ ኮሚኒኬሽን ጽህፈት ቤት ያገኘነው መረጃ ያመለክታል። ክቡራን አድማጮች አዲሱ የጎንደር ከተማ ከንቲባም እንግዲህ መልካም የስራ ዘመን እየተመኘን የተከበራቸው አድማጮች